سلام تينا ستيلينج بملاو عالم يمتغنيو إثيوبياويان إرتراويان أرثوذكساويان بملو اندمنا اللاتشو انقوان لغيتا اتشيننا لمدهاني تاتشين ليسوس كريستوس يلتبال بسلامنا بتينا عدرساتشو يه إثيارت ميديانو زاري رقمو ليو يبال زغجيت ودن نانتزن انكربالن دكرميا يزي ميديا بيتسابي وناتشو اينن مراها قبر لهولو دي دارس لايكنا شير بمادرق منفساوي قديتاتشون توتو يالهونا شو دعمو سبسكرايب بمادرج يا ميديا وبيتسحب النتورو انت يكالم زاري يجي تاتشين يا مدهاني تاتشين يا يسوس كريستوس يلي تبانو إن كان درس أشوف ليون قراي جل أشوف كربي الله كافتها كوي تبالة تملس أنا متعلم أبراشون كويو تملس أنا يتوه دد أشوف تملك أشوف تاتشين غريزاري بالنو جي تاتشين مراني تاتشين يسوس كريستوس يتوه لدبت يلي تبالنو غريزاري بلت بالاتشين ليو وزوجيت ودن نانتيزن يكربنو بنقدر ساعات يدقبو يجي قط عمي متوه دوا شون نقدر يجي لا شو كربيالو أبران كويتها ندرقال غري نقدر تاتشين يجي قط عم تاتاري يبيترسيان سرعتنيا أباتنا شو እንዶ ከጥቂት ወደዚህ ያለውን እንኳን በጀመር ከኮተቤ መካነ ቅዱሳን ያቄ መሃናን ትልልቅ አብያተ ክርስቲያናትን ያስተዳደሩ ዋላም ጃቴ ኪዳነ ምህረትን ያስተዳደሩ አሁን ደግሞ ማህደረ ሰባት ቅድስት ልደታ ለማርያም ቤተክርስቲያንን በማስተዳደር ላይና በርካታ የለማስራዎችን በመስራት ላይ የሚገኙ ታላቁ አባታችን መላከ ገነት ቀሲስ ሀብተወልድ ተገኝ ናቸው ከሳቸው ጋር ቆይታ እናደርጋለን በድጋሚ እንኳን ደረሳችሁ አባታችን እንኳን ደህና መጡ እንኳን ደህና ቆያችሁ እንግዲህ ዛሬ የልደት በዓል ነው የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል እየተከበረ ነው በመላው ዓለም ላይ ኦርቶዶክሳውያን በሆኑ ዘንድ እንኳን አደረሳችሁ በሉን እስቲ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን የተከበራችሁ ኦርቶዶክሳውያን ኢትዮጵያውያን ኢትዮጵያውያት በውስጥም በውጭም ያላችሁ በባህርም በየብስም ባየርም እየተጓዛችሁ ያላችሁ ሁላችሁ እንኳን ለብርሃነ ልደቱ አደረሰን አደረሳችሁ ሁላለሁ መልካም አባታችን እንግዲህ አገልጋይና በዓላት ብዙ ጊዜ ሲታሰቡ ያው ከቤተ መቅደስ ጋር ነው የሚያያዘው እንግዲህ ዛሬም የልደት በዓል ነው ከለዴቱ ጀምሮ ሰባተ እግዚአብሔር ሲደርስ ዮም ተወለደ ሲባል ነውና የሚያድረው እንዴት ነው ከድካም ጋር ያለው ነገር እስቲ አገልጋይና በዓላት እንግዲህ ተነጣጥለው አይታዩም በዓሉ የሚገለጸው በአገልጋዮቹ ነው በአገልጋዮቹ ላይ የበዓሉ ባለቤት ይመሰገናል ሁልጊዜ በበዓላት ብቻ ሳይሆን አገልግሎት አገልጋይ ካህናት ፈጣሪያቸውን ሁልጊዜ ከአመት እስከ አመት 24 ሰዓት ያመሰግናሉ ህዝበ ክርስቲያንን ደግሞ በመንፈሳዊ አገልግሎት ያገለግላሉ ስለዚህ ይሄንን በዓል በመናከብርበት ሰዓት አገልግሎት ስንሰጥ ደስታው ራሱ ቃለ እግዚአብሔር ራሱ ያጸናል ያበረታል እንጂ ድካም የለውም አይሰማም የሚደክም ከቃለ እግዚአብሔር ስትርቅ ነው ከአገልግሎት ስትርቅ ድካም ይሰማል ወበቃለ እግዚአብሔር ጸና ሰማያት ወምድር በእግዚአብሔር ቃል ሰማይና ምድር ጸኑ ይላል ለይኩን ብሎ በቃሉ ብቻ ነው ሰማይና ምድርን ፈጥሮ ያጸናቸው ስለዚህ ቃለ እግዚአብሔሩ አገልግሎቱ 24 ሰዓት እንደውም አይታወሰህም ከተመስጦ ጋራ አገልግሎቱን በመትሰጥበት ፈጣሪን በመታመሰግንበት ጊዜ ህዝበ ክርስቲያኑን አይተህ ለነሱ የሚገባውን ነገር አገልግሎት ካንተም እንዲያገኙ የምትችለውን ነገር በመታደርግበት ሰዓት እየረካህ እየተደሰትክ እግዚአብሔርን በማመስገንህ ህዝበ ክርስቲያኑን በማገልገልህ እየተደሰትክ ምንነትህ ራሱ ሰው መሆንህን ራሱን ትረሳለህ በተለይም ደግሞ የልደትን በዓል ስናከብር ዮም አሐደ መሬተ ኮኑ መላእክት ወሰብ ከመይሰብህ ወለ ክርስቶስ ክርስቶስን ያመሰግኑት ያከብሩት ዘንድ መላእክትና ሰዎች አንድ ሆኑ በመሬት ላይ አንድ ሆኑ ሰማያውያን ወደ ምድር በመምጣት
ከሰማይ የወረደውን ክርስቶስን ተከትለው መላእክት በመምጣት ከምድራውያን ከኖሎት ከረኞች ጋር ሆነው ያመሰገኑበት ለት ስለሆነ ዛሬ እንደውም ሰው መሆንህን የምትረሳበት የድሮ ማንነትህን የምትስተውስበት ከ22ቱ ስነ ፍጥረታት መካከል መላእክትና ሰው ስሙን ለመቀደስ ክብሩን ለመውረስ የተፈጠሩ ናቸው። ስለዚህ ይህ ከመላእክት ጋር የነበረው ክብር የነበረው ምስጋና ተቋርጦ ቆይቶ ከ5500 ዘመን በኋላ ዛሬ ከመላእክት ጋር ተገናኝተን አንድ ላይ ሆነን ክርስቶስን የምናመሰግንበት ስለሆነ ድካም የሚባል ነገር አይሰማም። መልካም። ስለዚህ ድካም የለም ነው? ድካም የለም። ጥሩ። አባታችን እንደው ባላትን ስናስተውስ መቼም ቀደም እርሶም እንዳሉት ያው አገልግሎት ከቤተ መቅደስ ነው ህይወቱ ያለውና እንደው ያስተውሱት ገጠመኝ ያለ በድቁና ዘመኑም በቅስና ዘመኑም እንደው ለሊት መግባት ኖሮ ቦታ ራስተው የተኙ እንደዚህ ባላት ላይ እንደው ያስተውሱት ገጠመኝ ያለው? አዎ አለኝ። ባላት ላይ እንግዲህ እንጓጓለን። በተለይ አዲስ ገና ከትምርት ቤት ያለን ላገልግሎቱ ትምርት ቤት ነው ያለነው። ከዛ ከትምርት ቤት ወደ አገልግሎት ለመሄድ ለመግባት ያን የተማርነውን በአገልግሎት ገብተን ለማየት ለማሳየት ለመታየት እንጓጓለን። እና አንድ ወቅት መርሃ ቤት የቆፍና ማኑኤል የሚባል አለ። እዚያ በ27 ለዋዜማው በ28 ነው እንግዲህ ማኑኤል የሚከበረው ልደቱ። እና በ27 ዋዜማ ተቆሞ ከዚያ መልስ ትንሽ አረፍ ብለህ ነው ወደ ማህሌቱ ወደ ሌሊቱ ማህሌት የምትመጣው። እና አላደርሳለን ከጓደኞቼ ጋርና ቶሎ ብለን አንደኛ ይሞላል ቅኔ ማህሌቱ። ስለዚህ ቶሎ ብለን ቦታ ለመያዝ ብለን ነው ከጎጆአችን በቃ የተኛን መስሎናል፣ ግን አልተኛንም ኖሮ አለካ። ተመልሰን ስንመጣ ገና አንድ ሰዓት ተኩል ምናምን ነው አልተከፈተም። ስለዚህ አይ በቃ እስከሚከፍቱ ብለን ዞር ብለን እዛው አካባቢ ወይም ጎጆአችን አልሄድንም እዛው አካባቢ ተኛን። በዛው በኋላ በነን ብንል በቃ ቃል እግዚአብሔር ወደ አጋማሽ ደርሷል ተኝተን። ከዛ ስንመጣ ቦታውን ሞልቷል። እኛ ልንቀድም ነበር የመጣ ነው፣ ግን እንቅልፍ ቀደምን። ልጆችም ነን ገናና ይሄ የማረሳው የተናደድኩበት የተበሳጨሁበት አጋጣሚ ነው የልደት። መልካም። እንደው የልደት በዓልን ብዙ ጊዜ ስናከብር ከጨለማ ወደ ብርሃን የወጣንበትን ሰዎችና እርሶም እንዳሉት ሰውና እግዚአብሔር ተለያይተው የነበሩበት የጠቡ ግድግዳ መፍረስ የጀመረበትን ነው። እንደው አንዳንድ ጊዜ አሁን የልደት በዓል ሲከበር ዘመናዊነቱን ያስቀድማል ሰው በዚህ በክሪስማስ ትሪውም እንዲሁም ደግሞ የኛ ባህል ያልሆነውን የገና አባትን እንዲህ በማለት ያስቀድማል። እና ቤተክርስቲያናችን እንዴት ነው መከበር ያለበት? ቤተክርስቲያን ተኬዶ እንዴት ነው ወይስ በምንድ ነው መከበር ያለበት የልደት በዓል? የልደት በዓል አሁን አሁን በተለይ በከተማው በአዲስ አበባ ስናየው በጣም ቅርጹን እየቀየረ መጥቷል። በዓልነቱ ደስ ይላል። በእርግጥ በዓሉን ለበዓሉ ድምቀት ይሆናሉ ተብለው የሚደረጉ ነገሮች ብዙ ነገሮች አሉ ከክርስትማስ ጀምሮ። ነገር ግን የኛ ያልሆኑ በእምነትም በባህልም በትውፊትም የሌሉ ከሌላ የተኮረጁ ነገሮች ይታያሉ በአብዛኛው። አሁን ያንን መንፈሳዊነቱን ትውፊቱን እያጠለሹ ያሉ ለአይነ ስታያቸው ያስደስቱሃል፣ እርካታ ይሰጡ ይመስላሉ፣ ትርጉም ግን የላቸውም። ከመንፈሳዊ በዓላቱ ጋር የተያያዘ ነገር አለ ወይ ብለህ በምታይበት ወደ ኋላ በምታይበት ሰዓት የለውም በፍጹም። ቀደም ሲል የሚከበርበት አከባበሩን ወደ ኋላ ብናይ አሁንም አንዳንድ ቦታ ክፍለ ሀገር ብትወጣ ገጠራማው ኢትዮጵያ ብትሄድ የገና የጥምቀት አከባበር እና እዚህ አሁን አዲስ አበባ ላይ የምናያቸው በጣም ልዩነት አላቸው። ገናንና ጥምቀትን እንደው ዳሰስ ዳሰስ ብናደርጋቸው ልዩነታቸውን ቀደም ሲል የነበረው ትውፊትና አሁንም ደግሞ ክፍለ ሀገር ያለውንና እዚህ አዲስ አበባ ከተማ ያለውን ስታነጻጽረው በጣም ልዩነት አለው። ገና ወይም ልደት በክፍለ ሀገር አሁን ዛሬውን እንኳን ያለውን ስታይ በገጠራማው ኢትዮጵያ ስትወጣ ስታይ
ቅርጭፍት ወይ ምሩርት የሚባለውን ያስታውሰናል ዱላው ራሱ ቅርጭፍት መምቻው ዝጉርጉር ነው ተልጦ ግማሹ ይላጥና ግማሹ ደግሞ ቅርፊቱ ሳይላጥ ሰዓት ላይ ይጣልና ይለበለብና ከበሰለ በኋላ ሲወጣ ያ ቅርፊቱ ያልተነጠለውን እንደገና ስትልጠው ነጭ ሆናል አዎ የተነጨው የነበረው ወይም የተላጠ የነበረው ደግሞ ይጠቁርና ዝጉርጉር ይሆናል ይሄ ከመጽሐፍ ቅዱስ ጋራ ታሪክ ያለው ነው ትውፊት ያለው ነው የያዕቆብን በጎች የሚያስታውስ ነው ወደ ውስጥ እንደው ታሪክ ውስጥ ምስጢር ውስጥ ባትገባበትም እንዱ ያን ይነግራል መጽሐፍ ቅዱሳዊ ትውፊት አለው በቤተ ክርስቲያንም ማንኛውም ምእመን ከማህበረ ካህናቱ ጋር ከሊቃውንቱ ጋር ሆነው እግዚአብሔርን ሲያመሰግኑ ያድራሉ በነገው ደግሞ ታቦት ወጥቶ ክብረ በዓሉ ካበቃ በኋላ በየቤታቸው እየተጠራሩ አንድነታቸውን ኢትዮጵያዊነትን የተላበሰ ከእምነቱ ውጪ ያሉትን ሁሉ ራሱ በማከለ መልኩ አድርገው ይከበራል ወደ ከተማችን ስንመጣ ግን የአውሮፓውያን የነበረ የቅኝ ግዛት ድሮ የነበረ የቅኝ ግዛት አሁን መልኩን ለውጦ በእንደዚህ አይነት በሚብለጨለጩ ነገሮች የነሱ ባህል አራማጅ እንድንሆን የነሱን ምርት አንጸባራቂ እንድንሆን እየተደረገበት ያለ ነው በተለይ የክርስቲማሱ ከዛፉ ጋራ የተያዘ ዛፍ ተቆርጦ ይደረጋል ይሄ በምንም ተአምር ዛፍ ተቆርጦ ጌጥ ተደርጎ የሚከበርበት ነገር አንዳችም ነገር የለውም ልደቱን ስናስታውስ በረት ነው እንደ አይነት ነገሮች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጎል ሰከበ በአጽረቅት ተጠብለለ በጎል ከብቶች በሚያድሩበት በረት ውስጥ ሰከበ ተገኘ ተኛ በአጽረቅት ተጠብለለ በጨርቅም ተጠቀለለ ነው እንጂ ዛፍ ተቆርጦ እዚህ ላይ ተቆመ የሚል ነገር አይኖርም እና እነዚህ ትውፊቶቹን እየለቀቁ ናቸው ገናን ስንመለከት ገናን ብለን ጥምቀትን ደግሞ ማግስቱን እናከብራለን እና ጥምቀትንም ስናከብር እንደዚሁ ይለያያል አሁንም ወደ ገጠር ሰውስዲህ የማሽላ ዋሜራ የሚባል ነው ማሽላው ከተቆረጠ በኋላ የማሽላው አንገት ዋሜራው ቀጭኑ ያ እየተላጠ ድባብ ይባላል ያ ተሰርቶ ጮሮ ጮሮ ሲዳማ ይላሉ ምእመናኑ ጎረምሳው ወጣቱ ጥላ ነው የሚመስለው ጃንጥላ ነው የሚመስለው እንደዚህ ተደርጎ አሁን አንዳንድ ሊቃውንቶች ያያለሁኝ የኔታ እዝራን ጨምሮ የሚጠመጥሙት ጥምጥም አለ ልክ የሱ አይነት ቅርጽ ያለው ያን አድርገው ነው የሚያከብሩት እዚህ ጋር ስንመጣ ደግሞ በጣም እውነት ነው ደስ ይላል ምንጣፍ ይነጠፋል አስፋልቱ ሰዎች ቆሻሻ እንዳይነካቸው እንዳያያቸው እንዳይሸታቸው ባፍንጫቸው ያጥባል ወጣቱ በጣም ደስ ይላል ነገር ግን ደግሞ ከበዓሉ ጋራ የመያያዝ ነገሩ ትንሽ አንዳንድ የሚለቅ ነገር አለው ከዛ ባሻገር ይሄ ሲዝናል ማርኬት ወቅታዊ ገበያ ገበያ ወጣቱን የመጣበትን በረከት የሚያገኝበትን እግዚአብሔርን የሚያመስግንበትን ያስተወውና ለስጋው የሚፈልገውን ነገር ወደ ገበያው ያደላል እንዲህ አይነት ነገሮች በከተማው አሁን ይታያሉ በዓሉን ደብዘዝ ያደመቁ ይመስላሉ ስታያቸው ግን መንፈሳዊነቱን ይዘቱን ወደ ኋላ እየጎተቱት ነው ያለው እና ያው ቤተክርስቲያናችን ሲታወስ እዚህ ደረሰችው በደመ ሰማይት መዋዕያን ወበገድለ ጻድቃን ቡሩካን ነው የሚላቸው ቡሩካን በሆኑ ጻድቃኖች እውነተኞች በሰማዕታት ደም ነው ቤተክርስቲያን እዚህ ደረሰችው አሁን ስናይ አጎበር ይሰራል ወጣቱ በጣም የሚያስመሰግን ነው በጣም ጥሩ ነው ብዙ ነገሮች ያያለሁኝ ብዙ ነገር ግን ትውፊቱን ከጉጉት አንጻር ነው አሁን አንዳንድ ወጣቶች ካህናት የሚያጥኑትን ራሳቸው ማጠንት ያጥናሉ ካህናት ጃንጥላ ይዘው የሚያከብሩትን ታውት እነሱ አጎበር ይዘው እነሱ ያከብራሉ ጥሩ ነው ነገር ግን ያንን ህጉን ስርዓቱን ትውፊቱን እየለቀቀ እንዳይመጣ እየንተውራከ መርገም እንዳይሆን ጥንቃቄ ያስፈልጋልና እንዲህ አይነት ነገሮችን እየተቀራረቡን ሊቃውንቱ አባቶችም ወጣቶችን ምን ማድረግ እንዳለባቸው ስራቸው ድርሻቸው ምን እንደሆነ ይሄን ማስተማር ይጠበቃል ለበጎነት እንጂ ለክፋት አይደለም የሚያደርጉት ይሄንን ግን ይሄኛው ካህናቱ ያድርጉት እናንተ ደግሞ ለካህናቶቹ ያ ክርስቶስ እኮ 120 ቤተሰውን ሲመሰርት
36 ቅዱሳት አንስት 72 አርዲት አደረገና 12 ሐዋርያት ከፊት ናቸው 72 አርዲትና 36 ቅዱሳት አንስት ለ12ቱ አቅራቢ ናቸው አጋዥ ናቸው 12ቱ እንዳይደክሙ እና ይሄ መከጠል መቻል አለበት የካህናት ምሳሌዎች ናቸው የካህናት ምሳሌዎች አሁን ዛሬ ላሉት ካህናት እንዳይደክሙ ለነሱ እገዛ ማቅረብ ፍህሙን ማቅረብ ይሆነ የሚያዝ ነገር የሚሸክም ነገር ካለ የጉልበት ነገር ካለ እንደማንጠፉ መንገዱን እንደማጠብ እንደማጽዳቱ ይሄን መስራት ይሄንን ካደረግን ፍጹም በዓላችን በዓል ይሆንና ከበዓሉ በረከት መድኃኔዓለም ክርስቶስ ያሳተፈናል ማለት ነው መልካም አባታችን ጥሩ ቆይታ ያደረግን ነው እንግዲህ ዛሬ በዓል ነው የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል እየተከበረ ነው በመላው ዓለም ለውልደትን ስናስብ የክርስቶስን ትህትና ነው የምናስበው ቀደም እርሶም እንደገለጡት መጻሕፍትም እንደሚሉት እንግዲህ እናንተ በለዲቱ ወኛ ሁላችን በቅኔ ማህሌቱ ሲባል ያደረውም የክርስቶስን ትህትና ነው ይሄ ጨለማ ዓለም ብርሃን ይሆን ዘንድ በተናቀው በከብቶች ግርግም የተወለደው ክርስቶስ የሰው ልጆችን ወደ ድህነት ሊያመጣ ነውና አንዳንድ ጊዜ በዓላትን ከድህነታችን ጋር አሁን አያይዘን ሰው በዚህ በዓል ምንድን ነው የተደረገለት ምንድን ነው የተሰራለት የሚለውን ሐሳብ ከማራመድ ይልቅ ወዳል ተገባ ስጋዊ ነገር ይከዳል ለምሳሌ አሁን የለት ባልን سنናስብ ክርስቶስ ለኛ መዳን የመጣበት ነው ግን ያናስተካከው በከተማዎች ኮንሰርቶች ይዘጋጃሉ ኦርቶዶክሳውያን ዳንኪራ ቤት መጠጥ ላይ ያል ተገባ ነፍስንም ስጋንም የሚያቆሽሽ ነገር ይሰራልና እንደው ከዚህ ጋር አሚሉት ነገር ካለ እነት ነው ዛሬ በዓሉን እንግዲህ سنናስተውስ የተህትና ነው ክርስቶስ ዳግማይ አዳም መጀመሪያ በተሳሳተው ስህተት በተፈረደበት ቅጣት መሰረት ወደ ቀደመ ክብሩ ለመመለስ ሰው ሆኖ ማዳን ስላለበት ሊቃውንቱ ለዚህ ነው እግዚአብሔር አምላክ ይህን ዓለም ከፈጠረበት ጥበቡ ይልቅ ይህን ዓለም ያዳነበት ጥበቡ ይበልጣል ለሚሉት ወይም ሰውን ከፈጠረበት ጥበቡ ይልቅ ሰውን ያዳነበት ጥበቡ ይረቃል ይልቃል ለሚሉት እና ሰው ሆኖ ዝቅ ብሎ ሰማይ መንበሩ ምድር መከየደ እግሩ ስትሆን በጠባብ ደረት በቀጭን አንጀት ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ይሄ መወለድ ብቻ አይደለም ሁሉ የሱ ሲሆን ኡሁዝ ኩሉ ኡሁዝ በእደሁ አሃዚ ዓለም ለሊሁ ዓለምን ያዘ ሲሆን በጠባበረት ከብቶች እሾህ ይወጋቸው የራሳቸው ፍጉ እያስቀየማቸው በሚተኙበት በሚያድሩበት ሲተኙኮ በእግራቸው ጫር ጫር ያርጉ ያመቻቹ ነው እዛ ፍጉ ማለት ነው አላስተኛ ይያላቸው እዛ ላይ ወድኛን ወደ ቀደመ ክብራችን ለመመለስ ሲል ትህትናውን ያሳየበት ነው የትህትናውን የጀመረበት ነው ዛሬ ለሰው እርቅ ሲል ከመያግበው ለአዳም አዳምን ወደ ቀደመ ክብሩ ለመመለስ ሲል ያደረገው ነው ታዲያ ይህንን በዓል سنናስብ ይህን ትህትና سنናስብ መላእክትና አረኞች እንዳልኩህ ባንድ ላይ ሆነው ስብሐት ለእግዚአብሔር በሰማያት ወሰላም በመድር ስምረቱ ለሰብ በላይ በአርያም ለእግዚአብሔር ምስጋና ይሁን በመድርም ለሰው ልጅ ሰላም ይሁን እርቅ ተወጠነ ሰላም ሆነ ሰማያዊና ምድራውያን ተራርቀው ስለነበረ እርቅ ተፈጸመ እያሉ ያመሰገኑ ነበር ከዚያ በኋላ በዚህ በልደቱ ሰብአ ሰገል ከሩቅ ምስራቅ አገር መጡ ወርቁን ከርቤውን ይዘው በጣኑን ይዘው ገበሩለት ሰገዱለት ደስታ አደረጉ ስለ ክርስቶስ ዘመሩ ሰገዱ መባውን አቀረቡ ሰው ለሰው ብቻ ሳይሆን ሰውና መላእክት አንድ ላይ ተቀራርበው አመሰገኑ የምስጋና በዓል ነው የምስጋና በዓል ነው የፍቅር በዓል ነው የሰላም በዓል ነው ይህ እየተደረገ ያለ ታዲያ በአንጻሩ ደግሞ በዛው ሰዓት በተመሳሳይ ሰዓት በነ ሄሮድስ ዘንድ ደግሞ ሌላ ሸንጎ ነበር ሌላ አጀንዳ ነበር በተቃራኒው ይሄኛው የሰላም ነው የፍቅር ነው የመስጋና ነው ይርቅ ነው በመወለዱ ምክንያት ነው ይሄ የተደረገው በመወለዱ ምክንያት ደግሞ
بتكاراني ودغمو هيرودس نا مسلوچو دغمو بكريستوس لا يدولتو نبر يسغان طبا يسرو نبر يسغان سرا يسرو نبر اسما مسلو بقنات زيورس نكسو الى ليقو بقنات نكسون ياغنيو مسلوت دابلوس بمكرو منشانت ادمن حيوانن ياساته دابلوس لهيرودسم بانته نكسنا بانته زمن بني نكسنا يمي نكس حصان تولدوال سيلو دنغته قنعت يازو كزي بهالا كسبا سغلنا كملائكت كارنيوچو بتقاراني كفو نغير يسرو نبره ስለዚህ ዓለም ማሁን ዛሬ በቤተ ክርስቲያን እግዚአብሔር ይመሰገናል ህዝብ አዛብ ተቀራርቦ ይደሰታል ይሁን ፍስሐ ሆነ በእንተ ልደቱ ለክርስቶስ በክርስቶስ ልደት ዛሬ ፍስሐ ሰላም ደስታ እርቅ ሆነ ሰላም ሆነ በሚባልበት ሰዓት ሌሎች ደግሞ ቀድም እንዳልከው ኮንሰርት ማዘጋጀት ብቻ አይደለም ዘፈን መዝፈን ብቻ አይደለም በተቃራኒው ብዙ ነገር የሚሰሩ አሉ طرف هيرودساويان ብዙ ነገሮችን ይሰራሉ ስለዚህ በዚህ በዓል ምን መሆን አለበት ሄሮድስ ያናሰበ እንደ ሰባ አሰገል ከርቤው ንጣኑን ወርቁን አምጥቶ መገበር አይደለም መስገድ አይደለም ክፉ ነገር ነው ያሰበው ነገር ግን ምን ተቀመው አልተጠቀመበትም የሱ ዘመን አለፈ የክርስቶስ ዘመን ግን ቅድመ ዓለምም ነበር ድህረ ዓለምም ይኖራል يا كريستوس نكسنا جن لزعالم ينورال يا هيرودس نكسنا جن ازاو لا يابقى فصاميون مالا ما ربتهم اهونم بتلي بتلي اورثوذكساويانن يمنل كونسرت ازغايتن يمن يمناشفر يمنازفن باالاتنا اسملكتن باالاتنا اسملكتن دغمو سلا كريستوس لديت اكو نو لديتن مكنيات بمادرغ نكو ميلوت لديتن مكنيات بمادرغ የሄሮድስ ለዲያቱን በመክንያቱ ማድረግ ነው የሰባ አሰገልም ከሩቅ ምስራቅ መምጣትና መባአ ማቅረብ መስገድ ለዲያቱን በመክንያቱ ማድረግ ነው ተመልከት አሁን ዓለማችንም ደግሞ ቤተክርስቲያን ለዲያቱን ምክንያት አድርጋ ፈጣሪን ስታመሰግን ስለ ሀገር ስለ ዓለም ስትጸልይ ፈጣሪን ስትማጸን ዓለም ደግሞ ይደነሳል ይዘፍናል ይተራረዳል ና በተለይ ኦርቶዶክሳውያን ልደትን ምክንያት በማድረግ ዘፈን ማዘጋጀት ሳይሆን ልደትን ምክንያት በማድረግ የተቸገሩትን መርዳት የተራራቁትን ማቀራረብ የተበተኑትን መሰብሰብ የተራውትን ማብላት የተጠሙትን ማጠጣት ብዙ ጥሩ ጥሩ ተቋማት አሉ። እንደነ መቄዶንያ መሰሎች ብዙ እንደነ ጌርጌሴኖን ብዙ በጣም ስማቸውን ማንጠራቸው ብዙዎች የመረዳጃ ተቋማት አሉ። ብዙ አዛውንቶች እናቶቻችን አባቶቻችን ሀብታቸው ጉልበታቸው ከነሱ ጋር በነበረበት ሰዓት ሀገርን ቤተክርስቲያንን አገልግለው አሁን ሀብትም ጉልበትም ከነሱ ሲወሰድባቸው የሰው እጅም ይጠብቁ እነሱን ይወደቀውን አዳምን የሰው እጅም ያስፈልገውን እርዳታም ያስፈልገውን አዳምን ብሎ ክርስቶስ መጣ። አሁን ልክ ክርስቶስ እንደመጣ ያክልኛን የሚጠብቁ ብዙ ወገኖች አሉ። እና ይሄን ማድረግ ልደትን ምክንያት በማድረግ ዘፈን ኮንሰርት ማዘጋጀት ሳይሆን ልደትን ምክንያት በማድረግ ለሀገር ለቤተ ክርስቲያን ለሃይማኖት የሚጠቅም ነገር ልደትን ምክንያት በማድረግ የተራራቀ ነገር እንድቀራረብ ማድረግ አሁን ጥሩ አጋጣሚ ነው። በሀገራችን ሁለት አመት ሶስት አመት ለደትን ጥምቀትን ስናከብር እየቆዘምን ነበር ተነጣጥረን ልክ አዳምና ወይም አዳምና ዘሩ መላእክት እንደተነጣጠሉ አንድ ላይ ሆነው ክርስቶስ እግዚአብሔርን ሲያመሰግኑ የነበሩት በኃጢአት ምክንያት እንደተነጣጠሉ ሁሉ ተነጣጥለን ነበር በየወንዙ በየሸንተረሩ በወታደር እየተጠበቅን ነበር ባንድ ኢትዮጵያ ውስጥ ይያልን ማለት ነው። ስለዚህ አሁን ደግሞ እግዚአብሔር ይመስገን وسلام بمذ سمرتو لسف بمدرم ارك توتنا سلام هنا ايال يراقو وغنوشاچنن بمعقرب باندنت هنا باندلب هنا ببيتا كريستياناچن فطارين اندنا مسكن يسول لجن اندنا غلغلو كريستوس يسول لج لياغلغل نو يمطا انيام يسول لي لناغلغلو يكبال كنيا ميفلغون نغر لنادرغلت يكبال بانتا لديوتو لكريستوس
سلا لديوتو سلا كريستوس لديوتو سنل يهنو انجي مادرق يالبن كونسرتو تنش استقارينا ميونو كبا الوغارا عيقنا نيم بلديوتو سم مبالي ميالبتو ملالو كبران باتاچن بتام ترو قزي ياسر لفنو غريزاري يلدت بالنو كبران تمال كاچو چاچن كبران باتاچن غارا ترو كويتا يادرقنو دو باتاچن من الوات كالدت غارا يازالنا كدوسي فريم بسنو داسي ماريم لاي برهان زبا امان زيا بر لكل سبل لين بروس تسلمت بنت فكره سمصاي كبرا وكل فطره تفسحا بمصاتك اونتينيو عالم برهان بچلما لالوت يمتا بممطاتو فطره دسالاچو يالچ يمتسبكر بيت كريستيان يكريستوسن ممطات ممطاتن يمتسبك مكنياتوم اهون يالفنبت زمن اهونم يالنبت غزي يمغلط نو سبكات يالچ برهان يالچ نولاوي يالچ يغلطچ اهون كريستوس برهانو كريستوس يتغلطبتن نو مناكبرونا ይሄን የምትሰብክ ቤተክርስቲያን እንደው ትውልዱን ጨለማ ውስጥ ከተተች የሚሩ ሰዎች አሉና እንደው የክርስቶስ በዓል የልደቱ ነገር ብርሃንን የብርሃን መገለጥን እናከብርበት ነውና እንዲህ አይነት በድፍረት የሚናገሩ ሰዎች እንደው ይሏቸዋል ቤተክርስቲያን ትውልዱን ጨለማ ውስጥ ከተተች የጨለማ ምክንያት ሆነች ብለው የሚናገሩትን ይሏቸዋል ብርሃን እና ጨለማን ቤተክርስቲያን ወጣቱን ወደ ጨለማ እያስገባችሁ ነው የሚሉት ወገኖቻችን ብርሃንና ጨለማን መጀመሪያ መለየት ያስፈልጋል ብርሃን ምንድነው ጨለማ ምንድነው የሚለውን ነገር ማወቅ ያስፈልጋል ቀደም እንዳልከው ብርሃን ዘበአማን ዘያብርህ ለኩሉ ሰብ ለሰው ሁሉ የሚያበላው ወነተኛው ብርሃን ጊዜያት የማይጋርዱት ሸንተረር ጋራ የማይጋርዱት ፀሐይ አሁን ወጣ ባንዶገን ጋራ ካለ ባንዶገን ጋራው ይከለለውና ጥላ ይሆናል ጨለማ ይሆናል በአለም ላይም አንዱ ጋር ስትጠልቅ አንዱ ጋር ቀን የሚሆንበት አለ ይሄም እንግዲህ የውስንነት ነው ይሄ ብርሃን ዘበአማን ዘያብርህ የተባለው ክርስቶስ ራሱ ጊዜ የማይገደበው ሁኔታዎች በሁኔታዎች ሁሉ የማይገደብ ለፍጥረታት ሁሉ የሚያበራው ነው ሁለተኛ ብርሃን ደግሞ ቃሉ ራሱ ቃሉ ብርሃን ነው በኛ ውስጥ ሲያድር ቃሉ ብርሃን ነው ብርሃናችሁ በሰው ፊት ይብራ ሲል በውስጣችሁ ያለው የክርስቶስ ቃል እምነታችሁ በሰው ፊት ይብራ በተግባር ይገለጥ ነው ጨለማ ምንድነው ጨለማ መጀመሪያ አስተሳሰብ ነው የሥጋ አስተሳሰብ ነው እነዚህ ወገኖቻችን የሚያስቡት የሥጋ አስተሳሰብ ነው የመንፈስ አስተሳሰብ የነፍስ አስተሳሰብ የላቸውም መጾም መጸለይ መመጽወት ማስቀደስ ይሄ የጨለማ ሥራ ብለው ነው የሚያምኑት እነሱ ለምን ስትጾም ይርባሃል ስትመጸውት ኪስህ ይጎርላል ስትሰግድ ጉልበትህ ይብረከረካል ትደክማለህ ይሄ የሥጋ ባህሪው ነው ጠባዩ ነው ይሄን እነሱ አይፈልጉም ስጋ በሚደክምበት ሰዓት ኪስ በሚጎልበት ሰዓት የነፍስህ ትረካለች እግዚአብሔርን ትፈልጋለች እግዚአብሔርን ትፈልጋለች ሲስታ ለነፍስ ቃል እግዚአብሔር የነፍስ ራዋ የእግዚአብሔር ቃል ነው የእግዚአብሔር ቃል ነው ከእግዚአብሔር ቃል የተለየ ሰው በጨለማ ውስጥ ያለ ሰው ነው ይራባል ነፍሱን ያስረባል ስጋው ግን ይደሰታል ስጋ በተደሰተ ቁጥር ነፍስ ከእግዚአብሔር ትርቃለች ከፈጣሪዋ ትርቃለች ተሸሻለች በዛን ሰዓት ጨለማ የሚባለው ይሄ ነው ስለዚህ መብራት የኛ መብራታችን ብርሃናችን የምንሰራው ስራ ነው ጾማችን ብርሃናችን ነው ስግደታችን ብርሃናችን ነው ምጽዋታችን ብርሃናችን ነው ስጋችንን በድለን ነፍሳችንን እንጠግናለን በራበ ሰዓት ጥሩ ነገር ትመኛለህ በጠገብክ ሰዓት ደግሞ በጣም የሆነ ነገር ነው የምታስበው እከሌን እንዴ ላድርገው የማይጠቅም ነገር ከእግዚአብሔር የሚያርቅህን እንዴ አዳምና ሔዋን እኮ ሁሉ ነገር ይዘዋል እኮ ሁሉ ነገር ይዘዋል ሙሉ ናቸው ነገር ግን ሙሉ በመሆናቸው ዲያብሎስ የሆነ ነገር ሹክ ሲላቸው የሆነ ነገር ፈለጉ ተመኙ ገዥነት ተሰጥቷቸዋል
አምላክነት ተሰጥቷቸዋል ለፍጡራን ሁሉ አለቃ ገዥ ናቸው አምላክነታቸው ግን የጸጋ ነው እንጂ የባህሪ ያልነበረ የጸጋውን ተውና ምን ፈለጉ የባህሪ አምላክነት ይሄ ምንድነው ሁሉ ነገር ለስጋቸው የሚያስፈልጋቸው ነገር ሁሉ ተሟላና ይሄን እኮ ብታደርጉ ያምላክነትን የባህሪ ያምላክነት ሻቱ ፈለጉ ስጋችን በደላው በተመቸው ቁጥር ከፍታውን ይጨምራል የስጋ ከፍታ በጨመረ ቁጥር ደግሞ የነፍስ ከፍታ እየወረደ ይመጣል ከእግዚአብሔር እየሸሸህ ትመጣለህ ይሄ ነው ጨለማ የስጋን ሐሳብ የስጋን ፍላጎት ባሰብከ ቁጥር በጨለማ ውስጥ ነህ ቤተክርስቲያን ደግሞ ወጣቱን እያደረገች ያለችው እንድጾም ነው እንድጸልይ ነው እንድሰግድ ነው እንድመጸውት ነው አሁን እንዳለው ደካሞችን እንደረዳ ነው እንዳግዝ ነው እንድዘፍን አይደለም እንድዘምር ነው ስለዚህ እነዚህ ሰዎች የስጋቸውን ምቾት የሚፈልጉ ሰዎች የቤተክርስቲያንን አካሄድ ስላቃታቸው ነው ባይዘው ስለደከማቸው ነው ምህር ስላልቻሉበት ነው ስላልቻሉ የሚሄዱትን የማሰናከል ስራ ነውና እውነተኛውን ብርሃን የክርስቶስን ልደት በመናከብርበት ሰዓት ወጣቶቻችን ይሄን የብርሃኑን ስራ ነው መከተል ያለባቸው እውነት ነው ዓለም ወይም ቤተክርስቲያናችን ዛሬ ብቻ አይደለም እንዲህ አይነት የኑፋቄ ቃል የሚነገርባት ቀድሞ ከትልልቆቹ ተማርን ካሉት ከሊቃውንቱ መካከል ነው ተገንጥለው ይሄን ነገር የጀመሩት ስለዚህ ዛሬ ብቻ የመጣ አይደለም በዚህ ወጣቱ መደንገጥ የለበትም በዚህ መፍረክረክ የለበትም በዚህ መጠራጠር የለበትም ቀድሞ እንዴት ነበር ቤተክርስቲያን እንድደረሰች ዛሬ ላይ የደረሰችው ቤተክርስቲያን በምን ላይ አልፋ ነው ምን ፈተና ነበሩባት መናፍቅ የሚባሉትስ እንዴት ያሉ የዛሬውና መናፍቅ አለ እንዴ መቻ ነበሩ መቻ ያቃሉ የት ያቆታሉ የድሮቹ መናፍቃን እኮ በጣም ጥልቅ የሆነ ቁጣላቸው ምርምር ይመራመራሉ ያሁኑ ምን አለ አዳራሽ ከመዝለል ውጪ ከዚህ የዘለለ ምርምር የለም ስለዚህ ወጣቱ ይሄንን ሰምቶ መደናገጥ የለበትም ማለት ነው። መልካም ክብር አባታችን ጥሩ ቆይታ ያደረግን ነው የተወደዳችሁ ተመልካቾቻችን የልደት በዓልን ያከበርን ያለ ነው ኢቲአርቲ ሚዲያ ላይ ነው ያላችሁት እንግዲህ ክብር አባታችን ከመላከ ገነት መምራብ ተወልድ ጋራ ጥሩ ቆይታ ያደረግን ነው እንደው ወደ ማጠቃለያው እየደረሰ ነውና ክብር አባታችን እንደው የልደት በዓልን ስናከብር መቼም በቤተክርስቲያን የሚደረገው ስርዓት አለ ሌሊቱን እግዚአብሔር እየተመሰገነ ያድራል የክርስቶስ መወለድ ዮም ተወልደ እየተባለ ይመሰገናል ከዛ ባሻገር ደግሞ እንደው ፍጹም እንደ መላእክት አይደለንም መተንም ደግሞ ስጋዊ ኩነቶች አሉን እንዳቅሙ ሁሉም በየቤቱ ዶሮም ያለው ዶሮውን በግም ያለውን ስጋውንም ደግሞ እንዲያርጉ ከቤት ሰብ ጋራ ከጎረቤት ጋራ ያከብራልና እንደው የእናንተ ያገልጋዮች ያባቶቻችን ህይወትስ እንዴት ነው ከቤት ሰብ ከጎረቤት ጋር ያለው የባላ አከባብሩ ሁኔታ አዎ አገልጋዮች ከጎረቤት ከቤተሰብ ጋራ እንደዚህ እንደሌላው ማህበረሰብ ይሄድል የላቸው ያገልጋዮች አባቶች የሊቃውንት ቤተሰብ በሙሉ ክርስቲያን ነው አብዛኛውን ሰዓት በቤተክርስቲያን ነው የሚያሳልፉት ባገኙበት ቤታቸው ሳይደርሱ ያሚያም ልጃቸው ስለሆነ አገኙበት ነው የሚያከብሩት እና ካህን ያገር አባት ነው የክርስቲያኖች ሁሉ አባት ነው ሁሉ ልጆቹ ናቸው ሁሉ ቤተሰቡ ነው ባይሄዱም ይቀየማሉ አንተ ከቤተ ክርስቲያን ስትወጣ እንደውም አብዛኛው ህዝበ ክርስቲያን ቤተ ክርስቲያን መጥቶ ያድራል ከቃለ እግዚአብሔርም ከሁሉም ሲሳተፍ አድሮ ደስ ብሎት ወደ የቤቱ ይሄዳል አንዳንዶች ቀደም እንዳልኩ ከሩቅ ምስራቅ ሰባ ሰገል እጣኑን ከርቤውን ወርቁን ይዘው እንደመጡ ሁሉ አንዳንድ ወንድሞች እህቶች ይመጣሉ መጣው ጌርጌሶኖን ሊሆን ይችላል መቄዶንያ ሊሆን ይችላል ሄደን እንባርክ ባርኩልን ይላሉ መጀመሪያ እናስቀድመው እሱ ነው የባዓላችን መጀመሪያ እዛ ሄደን እንባርካለን እናስተምራለን ያለንን ሀብት ያላቸው በሀብታቸው እንትን ሲሉኛ በመስቀላችን ሄደን ራሱ ይናፍቃቸዋል እኮ ጉልበታቸው ባለ ሰዓት እኮ ቤተክርስቲያን ያድሩ ነበር ጉልበታቸው ተወስዶባቸው ቤተክርስቲያን መሄድ አልቻሉ ስለዚህ እዛ ሄደን እናሳልፋለን የሚፈልገው ሁሉ ያንተን መምጣት የሚፈልገው ሁሉ ካዳረስክ በኋላ የልጆችህን ደግሞ ትርፋን ጊዜ ተሰጣለህ ስለዚህ ብዙ ጊዜ የካህናት ልጆች ያኮርፋሉ ማለት ነው
የሚያኮርፉ እንኳን ብዙ አይኖርም አንዳንዶቹ አሁን ለምደውታል አሁን እኔ አሁን በቃ እመጣው ወይ በሶስተኛው ቀን ሊሆን ይችላል እነሱ እዛው ይመጣሉ ቢሮ መጣው እዛው ማድርበት ተነጋግረን ፕሮግራሚን አሳውቀያቸው ይሄዳል አይቀየውም የካን ልጆች አይቀየውም ለምን ይደሰታሉ አባቴ እዚህ ሄዶ ይሆናል እናንተን ጋር ሄዶ ይሆናል ነው የሚሉትና በዚህ ነው የምናሳልፈው አብዛኛው አገልጋይ በዚህ ነው የሚያሳልፈው ቶሎ ብሎ ልጆችን ላስቀድም ብሎ አይሄድም እሱን የሚፈልገውን መጀመሪያ አልክ ነው ያው ሲሾምም የብዙሃን አባት ነው የብዙሃን ነው አባ ብዙሃን ነው አባ ብዙሃን ነውና ለነሱ ቅድሚያ ይሰጣል የነፍስ አባት የነፍስ እኮ ነው እውነት ነው የነፍስ እነዛ የስጋም ናቸው እነዛ ልጆች እንግዲህ እነዚህ ደግሞ የነፍስ በልዩነት አባት የነፍስ አባት ናና ያ ቀን የነፍስ ድህነት ነው ልደቱ ይሄን ስታስብ የጠፉትን ፍለጋ የመጣውን ክርስቶስን የወደቀውን አዳምን ለማንሳት የመጣውን ክርስቶስን ስታስብ እንዳይጠፉ ባንተ ስር ያሉት አባት ይሆንካቸው አበ ነፍስ ይሆንካቸው ልጆችን ማስተሰት ይጠበቅብሃል መልካም መልካም ግሩም አባታችን ጥሩ ቆይታ ነው ያደረግነው እንደው ዛሬ ልደት በዓል ነው ሁሉም ሰው በየቤት ሆኖ ይሄንን ፕሮግራም ይከታተላልና እንደው እኔ ያላነሳሁት ሰው መተላለፍ አለበት በዚህ ቀን ብለው የሚያስቡት እንደው የመጨረሻ መልእክቶትን ለሚመለከቱት በመላው ዓለም ላለ ኦርቶዶክሳውያን ያስተላልፉ ነው አዎ እግዚአብሔር አምላክ ካምናው የተሻለ ልብ የሚሰብር የነበረ ዜና አሁን ትንሽ ልብ የሚጠግን ደም የሚያሞቅ እርቅ ሲባል ደም ያሞቃል ልብን ይሞላል እና ካምናው የተሻለ አምና አልቀሰን ተክዘን ልደቱን ጥምቀቱን ትንሳኤውን አክብረናል ዘንድሮ ደግሞ ልደቱን ያከበርን የእርቅ እውነተኛው እርቅ በተገኘበት ሰውና መላእክት አንድ ላይ ሆነው ክርስቶስን ባመሰገኑበት አዳም በበደለ ያዳም ዘር ሰው በሙሉ 5500 ዘመን ሙሉ ከእግዚአብሔር የራቀበትን ጊዜ እርቅ የተወጠነበት ጊዜ በዚህ ሰዓት በሀገራችንም በፖለቲካ አስተሳሰብ ልዩነት ተፈጥሮ የነበረው መራራቅ መቀራረብ የተደረሰበት በመሆኑ ሰማይም እንግዲህ ሰማያውያን መላእክት ምድራውያን እረኞች ናቸው አይደለ አሁን ዛሬም እንደው በዜና ሰማ ራሱ የመቀሌ ሰማይ የአየር ድምጽ ሰማች ይሄ በጣም ትልቅ ነገር ነው በትክክለኛ ሰማይና ምድር እየታረቁ ያሉበት ጊዜ ነው ይሄ ለኢትዮጵያውያንና መላው ኢትዮጵያውያን ኦርቶዶክሳውያን በተለይ በውስጥም በውጭም ያላችሁ እርቃችንን እንዳጸናልን የክርስቶስን ቃል መፈጸም ይጠበቅብናል የቤተ ክርስቲያንን አስተምህሮ መፈጸም አለብን ትዛዙን መፈጸም አለብን ህጉን መጠበቅ አለብን ዘፈን ባለመሄድ ባለመዳራት በቤተ ክርስቲያን ሄደን በመዘመር በማገልገል የተጎዱትን በመደገፍ እውነተኛው ሰላም እንዲጸናልን እርቁ እርቅ ሆኖ ኢትዮጵያችን ወደ ቀደመ ክብሯ እንድትመለስ ኢትዮጵያውያን ወደ ቀደመ ማንነታቸው እንድመለሱ ጨካኞች ሳይሆኑ ሩህሩዎች እርስ በርስ የሚረዳዱ እንዲሆንልን ሁላችሁም ህዝበ ክርስቲያን ደስ ብሎናል ሁላችንምና ደስታችንን ፍጻሜ እንዳረግልን የደስታ መጀመሪያ የጸብ መጨረሻ እንዳደርግልን አምላካችን ቅዱስ ፈቃዱ ይሁንልን በድጋሚ እንኳን አደረሳችሁ ማለት ፈልጋለሁ መልካም ክብር አባታችን እንግዲህ ተባርኮ የተቆረሰ ዳቦ አለ ቤት ያፈራው ጠላ አለ ጠጅ አለ በትንሹም ቢሆን እንደ ሚዲያ እስቲ የትኛው ልቅዳ እንደው ዳባቶቻችን እንግዲህ ታመልኩ ራሱ ግሩም ነው አመናት ነው እንግዲህ ያው ስቱዲዮ እንደ ቤት አይሆንም ግን እሺ ክቡር አባታችን የተወደዳችሁ ተመልካቾቻችን ይህ ኢቲአርቲ ሚዲያ ነው ያላችሁት ኢቲአርቲ ሚዲያ ላይ ነው ዛሬ ደግሞ በዓል ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ብሎ የተወለደበት ዕለት እንግዲህ እዚህ ስቱዲዮ ድረስ እንደዚህ በዓል አስመስለን እጅግ ከምንወዳቸው
كمنا كبراتشو تالاق وابات يماي درسبات كدست اللي ده تالا ماريان بيتا كريسيان وانا استلاداري كبرا اباتاتشن زيد رسمتو يهني مسالة كويتا عادر قولنا لنا كبرا اباتاتشن بندان تبتا ملكاتشاتشن زم اجيك بتعملنا مسجنا لن كاريلوش كاري اي تيارتي ميديا عمرها قبر يبقى اللي يوزق يجتقار عبراتشو كويتا عند تادرقو بزيوني السنة بتالو إما مرغروم كبدنا بركون بكاميراو أبيل هايلو نديوم إلياس كدر بيديتينغو يي إتي آرت ستوديو بالمواج بمولو عبرون نبرو ككري مراقبرو تشاتشن غارا عبراتشن كويو بالكامبال بزيو السنة بتن سلام